በድጋሚ እንደምን ዋላችሁ እንደምን አበሻችሁ እንደምን አድራችሁ ኢትዮጵያውያን አሁን ደግሞ አንድ ዜና ስመለከት ነበር እና የጦር አዛዦች ንግግር በናይሮቢ ቀጥሏል የሚል ዜናዎች በቪኦኤም ሲራገብ አዳመትኩኝ ኢቢሲ የሚባለውም የወቅቱ የብልጽግና ወያኔ ልሳን ሲናገር ሰማሆኝ ጎበዝ ኢትዮጵያውያን እንደው ማስተዋል የቻላችሁ ማወቅና በገንዘብ የቻላችሁ ወያኔ ሪሳይክሊንግ ላይ ነው የነበረው ወያኔ ተመልሶ እየመጣ ነው ሌላ ምንም ለውጥ የለም ይህን ወቁት ለአንድ ሀገር ህልውና ዋናው መሰረቱ ዋናው ሴኪሪቲ ነው ወይም የሀገር መከላከያ ሰራዊት እና ፖሊስ ነው ከ1983 ወዲህ ትክክለኛውን በወታደራዊ ህግእና ደንብ የሰለጠነውን ጦር አፍርሰው ከበረሃ የመጣ ወንበድ የቡድን ኢትዮጵያን ከተቆራኛት በኋላ ያለውን ነገር መቼስት ለቀባሪው አረዱት ነው መናገር አሁን ስብሰባ ላይ የተቀመጡት በጠቅላላ ራሳቸው ወያኔዎች የነበሩ ናቸው አሁንም በአብይ አህመድ የሚመሩትም ወያኔዎች ናቸው ያው አባትና ልጅ በሏቸው ይሄንን ለቀባሪው አረዶት ነው የምታውቁት ጉዳይ ነው ግን ፓርላሜንት ውስጥ ተቃዋሚነን ብላችሁ ህዝብ መርጦናል ብላችሁ የተቀመጣችሁ ይሄን ጉዳይ ላይ እንደ አንድ ሰው አንድ ጀግና እንኳን ይጥፋ የሚጠይቅ ህዝብን ወክሎ እዛ ላይ ተቀምጫለሁ የሚል ምክንያቱም የሀገር መከላከያ ሰራዊት እንደተናገርኩት አሁን ያለው በወታደራዊ ዲሲፕሊን ና በወታደራዊ ሚሊተሪ ሳይንስ የተጠናከረ አይደለም በአስር አለቃ የሚመራ ነው በአስር አለቃ ብርሃኑ ጁ አስር አለቃ ነው እኛ እስከምናውቀው ድረስ ይሄ ፌክ የሆነ የአድርባይነት ሹመቶች ጀኔራል ምናምን የሚባባሉት ሁሉ ኮምፕሊትሊ ሮንግ ነው ውሸት ነው ዚ አርኖት ጀኔራልስ ፊልድ ማርሻል የቃቃ ጨዋታን ውሸት ነው በዚህ ጉዳይ ላይ ሀገሪቷን እየገደሉ ነው ያሉት የሰው ህይወት ነው የሚመሩት ጎበዝ ለዚህ ጉዳይ እዚህ ላይ የነሱ በረሃ ላይ ሲዋጉና ሲያዋጉ የነበሩ ወያኔዎችና ብልጽግና ወያኔዎች እንደገና አንድ ላይ ስብሰባ ናይሮቢ ላይ የሚያደርጉት ነገር ላይ ለምን የሀገሪቱ የሚሊታሪ ሳይንስ ዋናው መሰረት የነበሩት ጀኔራሎች አሁንም በህይወት አሉ መከላከያ ሪፎርም መደረግ አለበት እዚህ ስብሰባ ላይ መሳተፍ አለባቸው አው መሳተፍ አለባቸው ጎበዝ ይሄንን የሚጠይቅ አንድ ጀግና ይጥፋ ምክንያቱም ያለው መዋቅር የሀገር መከላከያ ሰራዊት ምናልባት ወታደር የነበራችሁ ሊገባችሁ ይችል ይሆናል ያለው ማዋቀ ትክክል አይደለም የሰው ህይወት መመራት ያለበት ወታደር መመራት ያለበት የሰራዊቱን ብቃት የሚያጎለብት ልምድ ያለው ሰራዊት እንዲሆን እንደውም አንደገን ንገራቸው በቀድሞ ሰራዊት ውስጥ እኔ በነበርኩበት የኢትዮጵያ ባህርል ኃይል ውስጥ ከኮሌጅ ወይም ከናቫል ቴክኒካል ስኩል ተመረቀ ብቻ አይደለም ሪፍሬሽመንት ኮርስ ምን ጊዜም አለ ከላይ ከጀኔራል ከዋናው ጀምሮ ሪፍሬሽመንት ኮርስ አለ ድሮ በነበሩበት የጦር ትምህርት ቤት የተማሩትም ቢያውቁትም እንደገና የተወሰኑ ፕሮግራሞች የተያዙ ትምህርቶች ትምህርት ይሰጣል በጦር መርከብ ላይ በምድር ጦሩም እንሰማለን በአየር ሀይሉም እንደዚህ አይነት ነገር ነበር አዛዦች የሚመደቡት የሰራዊቱን ህይወት ነው የሚመሩት ኢማን የሰውን ህይወት ደግሞ ለመምራት ብቃት ያለው የጦር ኃይል አዛዥ ምሁር ጀኔራል ያስፈልጋል አስራ ልቃ አይደለም ብርሃኑ ጁል አስር አለቃ ነው እነታደሰ ወረደ የሚባሉት ደግሞ ቃፊሮች የነበሩ የአምቡሽ ውጊያ ወይም የደፈጣ ውጊያ የሚያውቁ እንጂ እንደዚህ ክፍለ ጦር እና በብርጌድ በምናምን በሜካናይዝ የታገዘውን አየር ሀይሉን መምራ አሁን ብርሃኑ ምን ብሎ ነው አየር ሀይሉን በአየር ላይ የሚበሩትን አብራሪዎች ምን ብሎ ሊያዛቸው ነው የጦር ሀይሎች የታማጆርሽ ምኮ ነው የሚገርማችሁ ነገር ነው የእንግሊዝኛ ቋንቋ ችሎታ ያስፈልጋል የእንግሊዝኛ ቋንቋ ችሎታ ኤርክራፍት ላይ የሚሰራ የኢትዮጵያ የኢንተርናሽናል ኢትዮጵያ የተቀበለችው ከሁለት ያለም ጦርነት በኋላ እንግሊዝኛ ቋንቋ ነው ግዴታ ነው ምክንያቱም ውጭ ሀገር ሄደው የሚማሩት ወይም ደግሞ የውጭ ሀገር የዘመናዊውን የወታደራዊ ሳይንስ መማር የሚቻለው በእንግሊዝኛ ቋንቋ ነው በአማርኛ አይደለም ጄኔራሎቹ እውቀት ይዘው የሚመጡት በእንግሊዝኛ ቋንቋ ነው ባህረር ጦር አካዳሚ በገነ ጦር ቤት የተማሩ ግራጅዌት ያደረጉ ለሪፍሬሽመንት ኮርስ አሜሪካን ሀገር ሄደው የተማሩ አሉ የተማሩት በአማርኛ አይደለም በእንግሊዝኛ ቋንቋ ነው ምክንያቱም ዘመናዊውን የጦር ኃይል ለመማርና ለማወቅ የግድ ምሁር ጀኔራል ነው የጦር ሀይሉን መምራት ያለበት ለማዘመን የሚሉት ቃላት አላቸው አብይ አህመድ ሰራዊቱን ለማዘመን እዛው ሪሳይክል ይገኮ ነው መሀይብ ለመሀይብ እንዴት አድርጎ ነው ሰራዊት ሊጠናከር የሚችለው ሊሆን አይችልም የባድመ ጦርነት ጊዜ ከሰማችሁ በአጫ ደበዴ የፈንጂ ማምከን ስራ የሰራው እነዛን ወጣቶች ፈንጂ ላይ በመልቀቅ ነው ልክ እንደ እንስሳ ፈንጂ የሚጠርግ መሀንዲስ አልነበረም ብዙ ታሪክ ሰምተናል በዛ ዘመን ነበሩ በኋላ ነው ጀነራል ተስፋዬ ተጠርተው በስያ ብርሃና በጻድቃን ተጠርተው ዋኮትን እርዱን ብለው መከላከያ ድረስ ጠርተዋቸው ሁለት አመት ነው የፈጀው ከዛ በኋላ ራሱን ያደራጀው አስረኛ ክፍለ ጦር የቀድሞ ጦር ጥሪ የተደረገለት ራሱን አስረኛ ክፍለ ጦር ብሎ ነው ሻቢያን ልክ ያስገባው እና አሁን ስብሰባ ላይ የተቀመጡት ሰዎች እነማን ናቸው ታደሰ ወረደ ወይም ደግሞ የብርሃኑ ጁላ አይነቶች አንድ አይነት ሞዴል ጥሪው ላይ እነ ጀነራል ካሳይ ጨበዳ እነ ጀነራል ተስፋ ሀብተማርያም የሀገሪቱን ሴኪሪቲ ወይም ሀገሪቷ እንዴት መጠበቅ እንዳለባት የሚያውቁት አደረጃጀቱን ሙሉ በሙሉ የሚያውቁት ምሁራኖች እነዚህ ናቸው የሀገር መከላከያ ሰራዊት ሹድ ቢ ሪፎርም አሱን አስ አይስ አሁንም ሌላ ችግር አለ ጎበዝ ይሄ ፖለቲካውን ኢኮኖሚው የሚባለውን ነገር ተዉት ተዉት ማለት ዋናው መሰረቱ የሀገር መከላከያ ሰራዊቱ ነው የሀገር መከላከያ ሰራዊቱ ጠንካራ ከሆነ በሀገሪቱ ውስጥ የሚደረጉትን ሽብሮች አሁን ወለጋ ላይ ያለውን ሽብር ማስቆም አልቻሉም የሀገር መከላከያ ሰራዊት ትግራይ ላይ አሁን ያለውን ነገሮች ሁሉ የፈጸመው ማን ነው ሻቢያ ነው ሻቢያዎችን ከወሰድን በጣም ሎንግ ኤክስፒሪንስ ያላቸው ናቸው ከመስረታቸው ጀምሮ እኮ የቀድሞ ጦር አባሎች የነበሩ ናቸው እነርሱን መሃል የነበሩት ኮማንዲስት የሚባሉ በእስራኤሎች ውጭ የቀድሞ ጦር ኃይለስላሴ ጦር የነበሩ ናቸው ሻቢያን ያጠናከሩት ከባህራይ ሊኮበለሉ እንደነ ኢብራሂም አፋ እንደነ ኮማንደር አንዶም እነዚህ የቀድሞ ጦር አባሎች ናቸው ሻቢያ ውስጥ የነበሩት እና ኢሳያስ የፖለቲካውን ወታደራዊውንም በእነርሱ ነው የተማሩት አሁን ኢትዮጵያ ላይ ተደራዳሪዎቹ ሪሳይክሊንግ ነው ወያኔና ወያኔ ነው የሚደራደረው ናቲንግ ለውጥ የለም ጎበዝ ተሸቡዳች ሰላም ተፈጥሯል አሁን ጦርነት ቆሟል ጦርነት ቆሟል የቃላት ጦርነትም አለ ግን የሀገር መከላከያ ሰራዊቱ ሪፎርም መደረግ አለበት የቀድሞ ጦር ጀኔራሎች ይጠሩ ሪፎርም ያርጉ አሁን እኮ ጠመንጃ ይዞ ይዝመቱ አይደለም ጭንቅላታቸውን ለሀገሪቱ ሊስሩበት አዲስ የሀገር መከላከያ የሰራዊቱን መዋቅር ያስተካክሉ ያለ ጀኔራል ምናምን የተሾመውን በዲሞሽን ማውረድ ትክክለኛ የሰውን ህይወት መምራት የሚችሉ ጀኔራሎች ደግሞ ተመርጠው ፈተና ተሰጥቷቸው ሾርት ኮርስ ወስደው ሪፍሬሽመንት ኮርስ ወስደው ያንን ፈተና ያለፉ ሰዎች እንደየ ይሾሙ ነው የኔ አባባል ጨርሻለሁ አመሰግናለሁ መልካም ቀን መልካም ምሽት ቢሰማም ድምፄ ባይሰማም ከመናገር ወደኋላ ኋላ አለ ሰዎች ጓዳ የሚያወሩትን ሀገራችን ውስጥ በተለያየ መንገድ የሚተባመኑ ሰዎች የሚያወሩትን ነው እኔ አሁን በይፋ የተናገርኩት በተለይ የቀድሞ ጦር አባሎች የነበሩ ውትድርና በደ የሚያውቁ ሰዎች ይሄ አሁን የምናገረውን የሚስማሙበት ነው እርስ በርሳቸው ሀገር ውስጥ የሚነጋገሩበት ነው እኔ ግን በይፋ በሶሻል ሚዲያ ላይ ሰዎቹ እንዲሰሙት አድርጋለሁ ጠቀማችሁም አልጠቀማችሁም ይሄ ነው እውነታው አመሰግናለሁ መልካም ቀን ኢትዮጵያ ለዘላለም ትኑር አሜን